መጣችሁ ትልቅ ወደ ሆነውና ወደሚያምረው ግቢ ወደ ፊሶን ሲቲ መንደራችን 45000 ካሬ ላይ የተገነባ ሲሆን ደህንነቱ የተጠበቀና መሰረታዊ ነገሮች የተሟሉለት ውብ መንደር ነው። ይህ የምታዩት ቤት ታውን ሃውስ ይባላል። ጠቅላላ ስፋቱ 190 ካሬ ላይ ያረፈ ሲሆን በፍሎር ኤሪያው ደግሞ 340 ካሬ ላይ ያረፈው G+2 ነው። በዚህ በኩል የምታዩት 3 መኪና ማቆም የሚችል ሰፊ የሆነ የመኪና ማቆሚያ ቦታ ሲሆን በዚህ በኩል ደግሞ ያለው ደግሞ ዘና ማለት ቢፈልጉ ውብ የሆነ ያትክልት ስፍራ ነው። ኑ ደግሞ አሁን ወደ ሳሎኑ እንግባ። ይህ የምታዩት ሰፊ የእንግዳ ሳሎናችን ሲሆን 40 ሜትር ስኩዌር ስፋትና 3 ሜትር ከፍታ ያለው ነው። በዚህ በኩል ደግሞ የምናገኘው ስፔስ ኦፕን ኪችን ቦታ ነው። የተጠቀምናቸውን ማቴሪያሎች ፊኒሺንግ ማቴሪያሎች ስነግራችሁ የወለሉ አይነት ሃይ ግሬድ ፖርሲሊን ሲሆን የተጠቀምነውም ደግሞ ቤቱን ለመስራት የተጠቀምነውም ደግሞ ቀለም ጂቶን የሚባለው ነው። እንደዚሁም ላይት ፊክስቸራችን ደግሞ LED ላይት የሚባለው ሲሆን ለመስኮቱም የተጠቀምነው ማቴሪያል ደግሞ ቲንትድ ግላስ ነው። ከውጪ ወደ ውስጥ ምንም አይነት ምስልን የማያሳይ ሲሆን ለኦፕን ኪችኑ ቦታ ደግሞ የምንጠቀመው ማቴሪያል ሜላማይን ፊኒሽ ይባላል። እሱም የውሃ ስርገትን የሚከላከል ነው። ይህ የምታዩት ክፍል ደግሞ ከሳሎኑ በቅርብ ቦታ ላይ የሚገኝ የእጅ መታጠቢያ ክፍል ነው። በዚህ በኩል ደግሞ የምታዩት ላውንደሪ ስቶር እንደዚሁም ደግሞ ባህላዊ ኪችን ነው። አሁን ደግሞ ወደ ፈርስት ፍሎሩ እንሂድ። ለደረጃው የተጠቀምነው ማቴሪያል ወይም ለስቴርኬዛችን የተጠቀምነው ማቴሪያል ግራናይት ሲሆን ይሄ የምታዩት ቦታ ደግሞ ፈርስት ፍሎር ላይ የሚገኝ የቤተሰብ ሳሎን ነው። እንደ ሁለተኛ ሳሎን ማለት ነው። ይሄ የምታዩት ክፍል ደግሞ ከሳሎኑ አጠገብ የሚገኝ ሌላ የእጅ መታጠቢያ እንደዚሁም ደግሞ ሻወር መጠቀምን ቢፈልጉ የሚያገኙት ክፍል ሲሆን በውስጡም የተጠቀምናቸው ደግሞ ማቴሪያሎች ለወሉ እንደዚሁም ለፍሎሩ የተጠቀምነው የሴራሚክ አይነት ሃይ ግሬድ ሴራሚክ ነው። አሁን ደግሞ ወደዚህ ወደ ዋናው መኝታ ክፍል እንገባለን። ኑ ግቡ። ይሄ የምታዩት 21 ሜትር ስኩዌር ላይ ያረፈ ሰፊ መኝታ ክፍል ሲሆን ዋናው መኝታ ክፍል ነው። እንደምታዩት ደግሞ አሁን ወደዚህ ደግሞ ስንመጣ እዚህ ጋራ መልበሻ ክፍል እናገኛለን። ከመልበሻ ክፍሉ አጠገብ ደግሞ ባዝሩም እናገኛለን። ያ ማለት የዋናው መኝታ ክፍል መታጠቢያ ክፍል እንደማለት ነው።
ትችላለህ። ይህ ክፍል ምናልባት ቢሮ ሆኖ ስራው ካላለቀ እንኳን እዚህ ሆኖ መስራት የሚችሉበት ኦፊስ ሩማችን ነው። አሁን ደግሞ ያመጣኋችሁ ሁለተኛ ፍሎር ላይ የሚገኘው የመጨረሻው ሳሎን ነው። ከሳሎኑ ትይዩ በኩል ደግሞ ሁለት የልጆች መኝታ ክፍሎችን እናገኛለን። እንደዚሁም ደግሞ ከልጆች መኝታ ክፍሎች አጠገብ ደግሞ እናገኘው ሌላ አንድ መታጠቢያ ክፍል ይሆናል። የመጨረሻው አራተኛው መኝታ ክፍል ሲሆን የእንግዳ ክፍል ነው። ይህ የእንግዳ ክፍል ራሱን የቻለ መታጠቢያ ክፍል አለው። በመጨረሻም እንደ ማጠቃለያ ቤቱ አራት መኝታ ክፍሎች፣ አምስት መታጠቢያ ክፍል፣ ሶስት ሳሎን፣ በጀርባ በኩል ደግሞ ላውንደሪ ክፍል፣ ስቶር፣ የሰራተኛ ክፍል፣ የሰራተኛ መታጠቢያ ክፍል እንደዚሁም ክሎዝድ ኪችንን የያዘ ነው። ቤቱን እንዳያችሁት ዘርፈ ብዙ ጥቅሞች ያሉት ሲሆን ውብ የሆነ የአትክልት ስፍራ፣ ሰፊ የሆነ የመኪና ማቆሚያ ቦታ ያለው ነው። ለበለጠ መረጃ ቢሮአችን ጌቱ ኮመርሻል 7ኛ ፎቅ ላይ ነው። መጥተው ይጠይቁ።